ልጄ መቼም እንደማታዝንብኝ ተስፋ አድርጋለሁ። ልጄ ምን ላድርግ አቃተኝ ተዘፈለፍኩ። ደከመኝ ይልቅ ወቀሳን ተውና አድራይን ተቀበለኝ። ወንድምና እህትን ተንከባከባቸው። እኔ የሰራሁትን ስህተት አንተ ጥንካሬ አንጻልኝ። ልጄ አደራ አደራ። ሄኖስ ባላሎ ተወልጄ ያደኩት በባህር ዳር ከተማ አቅራቢያ ባለች አንዲት የገጠር ቀበሌ ነው። ያምሮ ዝግመት ያለባቸው አንድ ወንድምና አንድ እህት አሉኝ። የምኖረው ለነሱና ለአደረዬ ነው። ጊዜው እንዴት ይሮጣል? አባቴ ራሱን በራሱ ካጠፋልክ 3 አመት ሞላው። እድሜ ዘመኑን ለልጆቹ የኖረ ሰው ነበር። የሰፈሩ ግልምጫና ሉባልታ ከስራ መባረሩ ጋር ተደማምሮ ባላሰብኩት ቅስፈት ራሱን ሰቅሎ አገኘሁት። Worldwide problems are started from small scale problem solving skills. You have to start from your own problems. You can mention the Bill Gates. Every one of them has started from their own problems. I hope that one day you will have a software that makes an impression as a whole world. Please share your thoughts with your friends. Thank you. እንዴዲያም እንዴት አድርገህ እንደዚህ አይነት ነገር መስራት የምትችለው? ሄሎ ወርልድ ዲስፕሌይ ማድረግ አስመሰልከው እኮ። እንዴ ምን ችግር አለው? ደሞ እኮ እንሰራው ፕሮፖዛሉ ነው። ኢምፕሊመንቴሽን እኮ ገና አራተኛ አመት ነው እሺ ሊሆን የሚችለው። ለምን ፒኤችዲ አይኖርም? መቼም የማይሳካልም ነው እሺ?
Yes, yes, coffee, coffee is understood. This, that is the decision. ፕሮግራም ራና አደረገ እንትን አራት ዙ ይሰራለው ገና እንዴ አንተ ማልሰራው እንዶ ጓደኛ ምን ትይያለህ እንዴ ማለት ነው ምን ዳረሽ ታጣ ማናት ፌስቡክ ፍሬንድ ናታ ስማ በተደጋጋሚ ማለት ነው ዳልሽ አምራ ጥትሽ አምራ ስለት ጊዜ ያንተ የኔ ተሰራው ከሴልጅ ዳሊና ጥውት ነው እንዴ አላለችኝ አያዱ ኦነታን ኮናዲ ደሮስ ይናንተ ምን አቅለበለ ራስዎ ቢዩ ዛዲያ ጠፍቶሽ ነው እንዴ ቢ ያው ሊያሽኮረማት ነው ወይባዲ ዝዛራለ ወንዶች ከልባቸው እና ካንገታቸው በላይ ማፍቀራቸው ባብረ መታቂ ደሞ አንቺ ወንዶች እንዴት ይለያሉ ቢ ለጆድ ኪስ አብሽ ከታዮቹ ማርክስ አንዳፈመጣል እይ ይብረሰም እብደቷ ጀመራት አሁን ያወራችሁ በስመ ነበር አይዲያ ላይ ለምን ሶፍትዌር አልሰራ ምን ችግር አለ ልጅ ለምሳሌ ቀለበትን እንሰጥ ከዛ ቀለበታችን ለትራንስፓይሬሽን ሚዲያን በመጠቀም ከቀለበታችን በሚወጣው ሴንሲቲቭ አልፋ ጨረራ ማከኝነት ከሰውየው አይን ጋር ሪፍሌክት ያርክ ከዛ ኒውሮ ኮሙኒኬሽን በሚባል ቴክኖሎጂ ኮምፒውተራችን ላይ ዲስፕሌ ያደርግልናል ማለት ነው። አይቻለም? እንዴው ልጅ አመመሽ እንዴ? ምን እግዚአብሔርን ስራ ምናመሰግንበት እንዴው ባይሆን 3 7 ቀን ትጠመጥ ሳይቻለም Oh my god. ማን ነው ልሰራንቺ? የዚህን ኮድ ባለቤት ማውቀልኝ። አሁን ስጋባ ለብቻ ያወራህ ነበር ልበል? ስጋባ ለብቻ ያወራህ ነበር ወይ? ኧረ ላወራው። ነምልሽ? ዛሬ ፕሬዘንቴሽን አለናል? አዎ። ና ተዘጋጅተሻል? ያው ያቀሚናል ተዘጋጅቻለሁ። ዛሬ ማታ እንገናኛለን። ለምንሽ ደውልልሽ? ቆይሽ እንጂ እንደ ወንድም ናምን ተናግረው ያላችሁ ተቀበሉላችሁ። እኔ የክላሴ ልጅ በመሆኑ አራስ ኩራስ ይስማኛል በእናትሽ። ነፍሴ ልጅቷ የዋዛ እንዳመስላችሁ። የሆነሽ ነብር ብጤ ነገር ነው። እንደውም አንዱ እዚህ ግሪኑ ጋር ሲንጋተታት መጀመሪያ አስጠነቅቀች። ኳላ ደገመችለት። አልፋታት ብሎ ሲንጋተታት በጥፊ ብላው የሳምንቱ ምርጥ ኮሜዲ ያላረገች። ቆይ ሰማን ነው እንዴ እንታከብሩላ? ተረጋጋ። አሁን ሳጃላ ነግራት? አረ አንተ አረ ፍሬን ጭቆ አንደ ሌሎች እንዳትመስልሽ። እኔ ክብሮም አይደለም። አረ አረ ተው። ተው ቀምሰውም ተባለ። እኔ ክብሮም አይደለም። ይቅርታ አንዴ ላናገር ይችላል? አንዴ መልስ ይለው። በጣም ቸኩላሎ ያልዚህ ሆነሽ? አይመስለኝም። የኔ ጉዳይ ካንቺ ጉዳይ ለቃስ ቸኮይ ቢሆንስ? ለጊዜው የሚያሳስበኝ የኔ አስቸኮይ ጉዳይ ነው። ደቂቃስ በያ
መንግስት ግን በጣም እንደምትጅ በጣም ፈጠንሽ መንግስት ገለብጣ ማንተና ማከራ አይደለም ማማቱ ምትጉስታ ራስ የተመቸኛለች ማማቱ ፈጣጣው እንዳስጠላኝ እየሰደብሽኝ እንደም ብቻ ፍርምን ዝጋምና መጣ እስከማውቀው ድረስ እኔ እናንተ መሰዳደብ ጉዳይ ላይ የሆንሽ ደረግ ብጤ እንደሆንሽ ነግረውኝ ነበር ግን እንደዚህ ደፋርሞሽን አላውቅም ነበር ጥሩ አሁን አወቅ መሰለኝ ይችላል እንዴ ቀስ በይ አናግሪኝ የሰማኝ ነው ሜት ፈልጋለሁ አናግሪኝ ባክ አሪፍ ልጅ ወግዛቤ ቆይ ግን እኔ ምሉ መሲ ከሶሊያ ነው ወይ ከዊንታ ማለት ነው ጆፊሽን ይጣልሽ እንዴ አድሹ እኮን ካፕሱሊት የሚደረግ ጉዳይ አይደለም እንዳልኩ ግን እኔ አልገባኝ ከሁለት ትኛን ኮምፓይል እንደደረገ ማወቅ አለመቻለኝ ከድር እስኪ እሱ ይናገር መሲ ረባክኔ ከማንም ጋር ምንም አይነት ኢንስታሌሽን የለኝም አንተ ምን አይነት እንዲያለው ሸቷሻል እንዴ ዲባለፈው ዛ ኮምፓይል ስታረጋት አላየውክ ማለት ስትሰማት ማለት ሶሊያና ማለት እኮ ማንንም እንደሚሰማት አይነት ሴት ነች በቃ ምን ልበላችሁ መልቲ ታስኪን አላ አይደል ኤቲኤም ማሽን ማለት እናንተ ምዝግነትን ይተጣ ነው ማለት እኔን አጣነካከኝ ልውበት ሶስጎ ሶሊያና እኮ ነሮስ መተወደ ይመስለኛል በተደጋጋሚኮ ስርስሩ ስትከታተል እኮ አያታለሁ እንደውም አንዳንድ ጭራውና ፊቱ ላይ የሚያርፉ ነፍሳትን ዳለ ብትከላከልለት ይሻላት ነበር አንዳንዴ ደግሞ እኮ ግራ ገቡኝ ስለዚህ ባክ ኮይ ነው ምለው አብሮ ሄደው ሊፈቀራል ማለት ነው እናንተ ስብላችሁ ነው የሚዘባረቁ ባለፈው ሳምንት ስፔስ በርድ ኮነች ጋር ነው ያዩት እንዴ የልጅቱ ማንነት ለመለየት ብዬ ሄጄ ተዋወቅኩ ከዚህ በፊት አይቻት አላውቅም ልጅቷን በታያት ግን እንዴት አባቷ እንደምታምር በተለይ ቁመናዋ በዚህ ላይ ደግሞ ከቨር ፔጆ ይሄ ጡቶቿ አላረ በዚህ ታሊዋ ወይ ታውታ አይቻት ይጀምራል ፊልም ያረጋት ነው አለ እንዴ ነሽ? በቃ አንተ ነህ ስደውል ብቻ ማለት ነው?
ስልክ ስደውላ ታነሳው አንተ አትደውል ምን ሆነ ነው ልጅ ወይ ፍቅር የሆነ አሳይመንት ሰጠን እኮ እሱን እየሰራው ነው ይሄን ያንተ አሳይመንት አያልቅም እንዴ ቆይ መምህሮቹ ላንተ ብቻ ነው አሳይመንት የሚሰጡት አይ እንደሱም አይደለም ወይ ቆይ በቃ ወይ በኋላ ልደውልልሽ አሁን እኮ እሱን እየሰራው ነው እሺ እና አትደውል ይሄን እንትን ሻላ ታዝንህ እሺ ሃይ ስኩል ያለ ምን ተባብለን ነበር እሺ አሁን እንግዲህ ባለፈው ቃል በገባውላችሁ መሰረት በፕሮጀክቱ ካን እስከ 3 የወጡትን ተማሪዎች ወይም ግሩፖች አሳውቃለሁ ከ3ኛ እንጀምራለን ማለት ነው 3ኛ የወጣው ግሩፕ የነ ሶሊያና ግሩፕ ነው እሺ ሁለተኛ የወጣው ግሩፕ ደግሞ የነ መሳይ ግሩፕ ነው እሺ አሁን እንግዲህ ከቀረቡ 20 ፕሮጀክቶች ውስጥ በጣም ጥሩ ፕሮጀክት ሰርቶ ከናንተ ክላስ አንደኛ የወጣው የማን ይመስላችኋል የሄኖስ ግሩፕ ነው እሺ ሁላችሁም እንግዲህ በየደረጃችሁ የተዘጋጀላችሁን ሰርተፍኬት ዲፓርትመንት ሄዳችሁ መውሰድ ትችላላችሁ። By the way, congrats. Thank you. ትበነስ ታሸንፋለህ ብዬ ኤክስፔክት አደረኩኝ ነበር። አጋጣሚ ደግሞ ፕሮፖዛል ይሰራናል ሂውማን ኢንተለጀንስ ላይ ማለት የሰው ልጅ የማሰብ አቅም መጨመር ማለት እንዴት አድርገን አሰባሰብ እሱ ላይ ነው ትንሽ ማሰብ ያለብኝ ነገር ለጊዜው ግን ሴንትራል ነርቫስ ሲስተም ላይ እና ኒውሮ ኮሙኒኬሽን ላይ ትንሽ ማንበብ ይጠበቅብኛል
ምን አርገ ነው መጥሉ? ዝም ብለ አፈ ተቀመጣል እንዴ? ብር ንስተና አፍን ዝጋል እንዴ? አሁን ግን ያለን አመራት በዝጭበ አፍን መዝጋት ሰውየው ያስካው ስለት ነው ያ የበለከው ነገር መስሎ ዝም አንተ ካልደውልኩላት ደውልም ማለት ነው? አረ እንደሱ እንኳን አይደለም። ትናንትና ቆ ፈልጋለሁ ስጥኝ ደውዬልሽ ነበር። ግን ሌላ ሰው ነው። ማናት አይነሳት? ወንድ ነው። በማ በኔ ስልክ? አዎ ነው። አረ ምንም አይደለም። ኦኬ በሰላም ነው የፈለግሽ? አዎ በሰላም ነው የፈለግኩ። እኔ ምልክ ትላንትና አብራክ ስፔስ ታነብ የነበረችው አለች እህትናት የሆነ እኮ ተመሳሰላችሁብኝ ነገር። የምን መሳሰል እንኳን አይመስለኝም። እህቴ አይደለችም ጓደኛዬ ነች። ጓደኛ ማለት ጓደኛ ነው? ያው የፍቅር ታዲያ ምን ያስቃል? ኦኬ ግን ለምን ጠየቅሽ? ዝም ብዬ ነው። ኦኬ በቃ ለምን ተፈልክሽ? እንኳን ነገርሽ ነው። ለምን መሰለክ የፈለኩት እንትን የማለት ላፕቶፕ ፒሲ የጓደኛዬ ላፕቶፕ አታበላሽቶ እንድታይላት እኮ ፈልጌ ነው። እና የት አለ? ቆይቻለ እንትን እየመጣች እኮ ነው። እደውላት እንደው ቆይ እኔ ሄሎ ልጄ እንዷት ቀልጂ በእግዚአብሔር ቢሽ ተብላሽቶ ቢኒ ፈለኩ አልኩት። ስለዚህማ ላፕቶፕ ኬትን ፈልገሽ አምጪልኝ። እልዱይ እንዳይሰማኝ ከሱ ፍርቄ ነው ማናገርሽ እኮ። ቆይ ያንቺ ፒሲ ተብላሽቶ አልነበር እንዴ? ማናት ፍቅር ደግሞ? ሽም ታረጋለሽ መሰለሽ? በቃ ኦኬ ይልሽ የማዶት ፒሲ ዋይፋይ ያሰራ ዶርም ቁጥር B33 ፍጠኝ ነው ይዘሽልኝ ነይ ነጭ ላውንች ነኝ። እሺ
ምን ከዛ ገገማ ልጅ ጋር አንተ አትጩባክ ምን አትጫዋል ስማ ሱንቶ እንትን ሲቢቲፒ ግሩፕ ተለጥፏል እኛ ካንተ ጋር ነን አዲሽ ነው ከገገማው ጋር ደርሷል አንተ ገገማት በልተባል ካንዴ በእግዚአብሔር ምን ሆነ አልቆ አንተ ደሞ እኮ ደረሰን እኮ ፈርቦ እኮ ነው ከዲፓርትመንት ሄደን ደሞ ደብዳቤ መውሰድ አለብን እንት አድቫይዘርም እኮ መናገር አለብን በቃ እኮ ቀላል እንደዚህ እናርጋ በቃ እኔ እናንተ ዲፓርትመንት እንደናለ የተቀራችሁት አድቫይዘር ጋር ይዱ ስማማ በቃ አንተ እዚህ ጠብቀኝ ችግራል እሚና ነው ችግራል ይሄንም ጊዜ እየሰጠኝ አልቻለም ያው አምስት ደቂቃ ሳይቀር ተንጣስቶ ኤግዛም አለብኝ ብሎ ድርቅ አለ ቆይ ግን እኔ እሺ ግን ቆይ እሱ ግን እሱ ግን አንተ ምን ሆነ ነው የጠፋው
ካይኒ ራቀ ምናም ሲባል ሰማም እንዴ? ትረሳ ጫፍ ደርሳ ነበር። አስቀልር ነው ይልቀኝ ፍቅር እንዴ ናፍቀኛል መሰለክ። በዛሽ በመታመረው መኪና ውስጥ ሆነን የምናረገው ነገር ሁሉ ናፍቆኛል። ብርር ብለናል። ባባይ አንቺ ግን በእና ስንሽ አይደብርሽ? ቢያንስ እንኳን ምን አለበት ወድሜ ኩላሽ ጋር ቢሆን ምን ነው የሚደብረው? እኛ ይሄን ወደን ምን ፈየደልን? የእድሜውን ነገር ቢሆን እኮ ገንዘብ ይጧል። ገንዘብ እድሜውን ሳይጨርስ አንቺን ይወጭሻል። ይልቅ አንቺ እንዳጨርሽ ኦኬ ለራስሽ ቢሆን ለተማሪ ሶሊያና ፍቃዱ የሁለተኛ ዓመት የኮምፒውተር ሳይንስ ተማሪ ጉዳዩ የተወሰነብሽን ቅጣት ስለማሳውቅ ከላይ በርዕሱ እንደተገለጸው አንቺ የኮምፒውተር ሳይንስ የሁለተኛ ዓመት መደበኛ መርሃ ግብር ተማሪ መሆንሽ ታውቃል። ይሁን እንጂ በተለያዩ ጊዜያት ክፍል ውስጥ አለመግባትሽ ተገልጾ ከዚህ በፊት ለሁለት ጊዜ ማስጠንቀቂያ መሰጠት ይታወቃል። ከዩኒቨርሲቲው መርሃ ግብር ለአንድ ዓመት የታገድሽ መሆኑን እየገለጽን በቀጣይ የትምህርት ዘመን ስነምግባርሽን አስተካክለሽ ወደ ትምህርት ገበታሽ እንድትመለሽ እናሳውቃለን። አራሳው ሁሉ መሪ ሆኗል። መሳይ እየሰራ ያለው ፕሮጀክት ብታዩት ምን አሳይቶሽ? ትንሹ ስብስብ ነው። ጄነራል ሐሳቡ ግን ያንድን ሰው ወይም አንድ ሰው ሲጠቀምበት የነበረበት መሳሪያ በመጠቀም ምስሉን ግራፍ የሚያደርግ ፕሮግራም ነው። አረ ይገርማል። እኔ ፋይናል ጠረገኝ አልጠረገኝ ይያልኩኝ ይሳቀቃለሁ። ዋምሰ ለዚህ ገገማ ኋላ ታስበላልና ወይዬ ደግሞ 10 አመት ቃል እንደገባለ እንዳትረሳ። እኔ ግን መሳይ ሳስበው ምንም ይነፋ ነገር ያለ አይመስለኝም። ያስበው ነው ቀድም እኮ ነው የገቡት። እኔ በዛ ከተቸር ሰለሞን ጋር ወይየጣሉ ወይም ደግሞ እየተጨቃጨቁ ነው። ስለዚህ ተስፋችን ሁሉ የተሟጠጠ ይመስለኛል። እስኪ ዝም በል በእናትህ። ይሄ ደግሞ በእናትህ ማርተኛ ቢጤ ነገር ነው ወና ምን አለ ደግ ደጉን እሱ እሱ ብቻሽ ትክ ስሙ። ካሁን በኋላ ይሄን ችግር የለውም። እንዴ ነው ችግር የለውም ማለት አስሙ። ይሄን በቀጥታ ውድድር ማሸነፍ የማይታሰብ ነገር ነው። ስለዚህ የሆነ ነገር ማድረግ አለብን። አንተን ከዚህ ችግር ይገላግል እንጂ እኛ ችግር የለብንም። አዘኪያ ሸራጣጣ የለውም።
ባይስ አሁን ስራችን ጀምራለን እሺ ታንሳ ሃሎ ሰማኝማ ሄኒ ግዚ ቆያል እንዴ መጣለው ካለበት ሰዓት እኮ በጣም ቆየብኝ ፕሮጀክት ሪጀክት አርጎበት ነው አድርጎት ነው ይላልከ አይ ሪጀክት እንኳን ሪጀክት አልተደረገበትም ግን የሆነ ትንሽ ኤረር ምናምን ተገኝቶበት እሱን እየተያዩበት ነው መሰለኝ ታፊው አንድ ነገርችን ከሆነ ትንሽ ሳይቆዩ አይቀርም እንደገና አልጠብቀው ነው መሰለኝ ደግሞ ስልኬ ባትሪ ሎው ያለኝ ነው ኢንሻአላህ ውጪ በቃ እናንተ ካፌ ተጠብቁኝ እኔ አብራያለሁ Hello Masai. Fikr anta galach inde? Selkwa kwa saram demo betam feligiat neber. Sa nadet banna. Ana bem fikna talayat. Okay, bakka. Dos. አንተባበረችኝ እኮ ውድድሩን እንዴት ሞኛ አንደኛው ነኝ መጨረሻው ወይ ግን አንተ አላማ ቺኳን ማጥፋት ነው ወይስ ሄሮስን ከውድድሩ ማሰበብ ምንም ሊገባኝ አልቻለም አልዳለል ወይ እኔ እሷን ማጠምዳት አሳፈርች ግራን እንደዛ ማለት አይደለም ማለት ቺኳን መጥፈስ ከሱ አለ መሳተፍ ጋር ምን ያገናኛል ሁላችሁም በደንብ አይደለም እኔ ውድድሩን አንደኛው ነኝ መጨረሻው ትፈልጋላችሁ አይደል የስ ምን ትርጥራለህ ስለዚህ ካሁን በኋላ ሁላችንም ማሰብ ያለብን ሄኖስና ፍቅርን እንዴት ማቆራረጥ እንዳለብን መሳይ ሻ መሳይ ወነቱ ፍቅርና ገገማው በየሰበቡ ገገማት ወልባክ አንተ የባሰ ገገማ አለን እሷ አጣላል ለማንኛውም ሁለቱ መሃል ላይ ቅራኔ የሚገባ ከሆነ ሄኖስ ስራውን በትክክል መስራት ያቅቷል ሐሳቡ ይሰረቃል ያኔ ስራው ላይ ኮንሰንትሬት ማድረግ ያቅቷል ከዛ ማንንም ሳያስገድደው ራሱን ከማዱጭ ይቅርታ ከውድድሩ ውጭ ያሸሻል ከዛ በመጨረሻ መሳይ ወንድማገኛችን የአሜሪካ ቲኬትና የ200,000 ብር ባለቤት ሆናል ማለት በለኛ ዋው እኔም አንድ ሐሳብ አለ እሱ ለማናደር ከተፈለገ ለምን ሌላ ቀላል መንገድ አንጠቀም ሉክ ለምሳሌ ለምን ፎቶሾፕ አንሰራ
ፍቅር እንዴ መሆንሽ ጥሩ አይደለም ለሊቱን ሙሉ ስታለቅሻለሽ እንዴ ቆይ ምን መሆን ነው የምፈልገው እሺ እኔ ምን ላርክ እኔ እኮ ወደው ነበር እሱ ለካ ቢዚ ነኝ ምናምን እያለ የራሱን ኑሮ መኖር ጀምሯል ቆይ እኔ አላሳዝንም ኤልዱ ከኔ ጎደለ ነገር አለ እንዴ ፍቅር ምን ይያልሽ እኔ ጋር የሌለ እውን ጋር ያለ ነገር አለ እወኔ አሁን እኮ የክላስ ጓደኛው ናት ቆይ አንቺ ከክላስሽ ጋር መታየት የለብሽም በምን አወቅሽ አቦ ምንድነው ተካብች እንዴ ራሷን ነግረኝ ነበር ታውት መሳይ ራሱ ነው የነገረኝ በዛ ላይ እስኪ አስቡት እኔን ቀጥሮ ሷጋ ፍቅር መስመር ይሳትሽ እኮ ነው ምናስባቸው እና ምንሰማቸው ነገሮች እኮ ትክክል ላይሆኑ ይችላሉ ደሞ መሳይንም ቢሆን ያን አከል ማመን ያለብሽ አይመስለኝም ምክንያቱም ላንቺ ጥሩ አይነት አመለካከት ቢኖር ይሄን እንዴት ነግርሻል ከብሩ አባት ጨቃጨቁ ምንድነው እንደዚህ አይነት ጭንቀት አይመቸኝ ወይ በእናትሽ አንቺ ደሞ ሰው ወዶ ይጨነቃል እንዴ ቆይ ሄልዱ ኪድ እንዝናና ብላችሁ አረዳችሁኝ የመጣችሁት በቃ ፍቅር በእናትሽ ይሄን ነገር አድርሽውና እንዝናና እንዴት ነው ምረሳው ክብሩ አንተ መኖርህን ትረሳለህ እንዴት አርግል ይርሳልክሽ ፍቅር እንዴ ተረጋጊ እንደዛ ማለት ፈልጎ አይደለም ፍቅር ማለት ረህራሄ ነው አይኖኝ ምርሳት ይከብዳል ግን በተቻለሽ መጠን ራስሽን አረጋጊ ሄሉ ተፈላሰፍሽኩ አንቺ ደሞ በቃ እንሂድኛ እዛ አሁን ተካዚሽን ታይና ወደ ብዙ አመት ትዝታ ነው መልስሽ እስቲ እንዴት ነበር የተፋቀራችሁት እንዴት ነበር ፍቅራችሁን የተገላለጻችሁት አይኖ እንዳካቢ ነበራችሁ ከሱ ተነስተሽ ትንሽ ዲቴል ብትነግሪን ደስ ይለኛል ያኔማ 11ኛ ክፍል ኤግዛም ጨርሼ ነበር ና ወይ ለክቸር ንንገራቸው አምቡላንስ ቆይ ጠሩልናል እንዴ ያማመሽ ኮኑን ንንገራቸው ቲቸር ትካናል ያው እንደም ዘጋ ናቸው ልጣቸው አይማሽ እሺ አሁን ተሻለሽ እንደም ልጣቸው ጋር ምን እያደረግሽ ነው እኔ ከዚህ በላይ የምደብቀህ ነገር አይኖርም ማለት በቃ አፈቅራለሁ ምን በዚህ ሰዓት ምን ልብሽና ደሞ እን የሰውየውን ፊት በግርድፍ እንዲያወጣልኝ የትኛው ኮዲን ተጠቅምሻል? አብስትራክት መጠቀም ፈልጌ ነበር ግን ኮምፓይሌሽን ኤረር ራይዝ ያደርጋል። እስኪ ኢንተርፌስ ኢምፕሊመንት አድርግ። ከዛ ኮድን ኢንክሪፕት እናድርገው። ሜቢ ዌብ ሰርቨሮች ጋር ምስሉን የምናገኘው ከሆነ ከዳታቤዝ ጋር ኮኔክት እናድርገው ይሻላል። ፕራቬን ነፍስ ኮነስ ወለተም ፍቅር አምሮን ፒው አርጋ ነው አፕግሬድ ያደረገችው ቀለኝ ኤሌክትራ ትራሳ ኮድ ብታደርጉ ነው ይሻል ፕሌስ ለማንኛውም ፍቅርን ሰላም በልልኝ Thank you.
ብለህ ነው በዚህ ሌሊት የጠራኸኝ? ምን ነው ዶርማችሁ በሌሊት መውጣት አይቻልም? ማን ይወጣል ብለህ ነው? ሶሪ ነበረች እሷም እንዳያት ተጭራለች። እኔ የምልህ እሷ ልጅ ግን በግሬድ ብቻ ነው የተጫለችው? ያው እንደምታውቀው እስከ ሁለተኛ ዓመት ጎበዝ ተማሪ ነበረች። ከዛ በኋላ ለሊት ለሊት መውጣት ስታበዛ ለአንዴና ለመጨረሻ ጊዜ በቃ መጣች። በቃ በተረፈ ምሽቱ እንዴት ነበር? ይህን ልጠይቀኝ የጠራኸኝ? አይደለም ዊን፣ ትንሽ መረጋጋት ስላቃተኝ ነው። ምን ገጠመ? ታሪኩ ረጅም ነው። ማይደብር እኮ ነብሳማው ችግር አለው። እንጃ ግድ የለህም ንገረኝ። ቢያንስ እንኳን ችግሩ ባይፈታ ይቀላል። ወይ ወይ፣ ስለ ቤተሰቦቼ ነግሬሽ ነበር አይደል? አረ በጭራሽ፣ ብዙ ጊዜ ስጠይቅ ሌላ ጊዜ ትለኝ ነበር። አባቴ የታወቀ ፖሊስ ነበር። ብዙ ሰዎች በፖሊሳዊ ቀመር ችሎታ ያደንቁታል። እኔም አብዛኛውን ማንነቴን የወረስኩት ከሱ ነው። ግን ምን ያደርጋል፣ በአንድ ሌሊት ማላቃቸው ሰዎች አባቴን ቀሙ። ዊን አባቴን ነጠቁ። በቃ ከዛ ጊዜ በኋላ ህይወት የተመሰቃቀለ። ባለፈው ያሳየሁሽን ሶፍትዌር የሰራሁት ለዛ ነበር። ግን ምን ያደርጋል፣ ጥቂት ማላቃቸው ኮዲንግ ሲስተሞች አሉ። እነሱ ደግሞ ሀገር ውስጥ አይሰጡም። የግድ ሶፍትዌሩ ሙሉ ለማድረግ እነሱን ማወቅ አለብኝ። በዚህ በኩል አባቴ ወይን፣ እኔ ምን ላድርግ? በቃ ሁሉንም ፈጣሪ ያውቀዋል። ለማንኛውም ስለተረዳሽኝ አመሰግናለሁ። ሄሎስ፣ ምንድን ነው ቆየው? ባረ ችግር የለውም፣ ዘገባለን ላምጣል። ይሁን አንተ ኔዶር ለማንበብ በጣም አይደል እንደሚመቸው? እኔ እባክህ እኛ ዶር ምን እንዳርገውታል? ይልቅ ወደ ላውንጅ ልሄድ ነው። ምን ይዤ ልምጣ? መሽቷል እኮ ሰዓት ገና እኮ ነው። ኖስ ይልቅ ምን ይዤ ልምጣ? ኦኬ ደስ ያለን አምጣልኝ። እሺ ኖስ ቃላብ ፋይናል ስለደረሰ በደንብ አንብበሽ። እሺ በጣም ነው የምትገርሙት። በጣም ይህን ከእናንተ በፍጹም አልጠብቅም። ይህ ሰዓት ጌም የምትጫወቱበት የምትላፉበት ሰዓት አይደለም። በተሰራው ላይ እኮ ማንም ይጫወታል። ዋናው ነገር ግን አዲስ ነገር መፍጠር ነው። ይህ ደግሞ ከእናንተ የምንጠብቀው አንዱ እና ዋናው ነገር አይደል?
anyways አሁን የመጣሁት በውድድሩ ላይ ያላችሁ ዝግጅነት ለማረጋጋት ስለሆነ እየተዘጋጃችሁ ነው? እየተዘጋጃችሁ ነው ወይ? አዎ። ኦኬ። ለማንኛውም አሁን ሄኖስና መሳይና እንዲፈልጋቸዋለሁ። ይኸውልሽ ምን ዝም ብለሽ ነው? እኔ ከማንም ጋር አልባለሁ። በቃ just ለነገርኩሽ አላማ ብቻ ነበር። ወይ ምን አይነት እብደት ነው ይሄ? ይሄ እብደት አይደለም። ለአባቴ ያለኝን ክብር ታውቂያለሽ አይደል? በቃ ለማሸነፍ ሌላ አማራጭ የለኝም። ይሄ ትልቅ ጅልነት ነው። ሰማለህ? እኔ የምፈልገው በስነ ምግባር የታነጸ የህይወት አጋር ለራሱ ጥቅም ሰውን የሚጎዳ ፍቅር በጣም ያስጠላኛል። ወይ እኔንም ተረጅኛ። በቃ ማሸነፍ የምችለው እንደዚህ ነው። በዛ ላይ ደግሞ ላጣሽ አልፈልግ። ምን አፈቀሻል? እኔም እኮ አፈቅራለሁ። ግን ፕሊዝ በእንደዚህ አይነት ታልካሽ አድርጊት ፍቅሬን አታሳሳው። ተሳስብ እንጂ ተካተን እንደምትወደኝ ሄኖስን ፍቅረኛውን ያፈቅራል። አስዋይ ይበኛ ላይ ቢደርስ። እሺ ህልሜስ? እንዴ ሰላሜስ? ኦኬ እሺ እሺ። በቃ ሁሉንም ነገርተው። ይኸውልሽ ولا سمعت
እንዳደውልልሽ። Yes. አሸነፈ እንዴ? ሄኖስ ከጫጣዎቹ ነው። እንኳን ሶፍትዌር ሊሰራ ይቀርና አመቱን ሙሉ ተኝቶ ያጣውን እንቅልፍ ጦት ሲያካክስ ነው የምታገኘው። ቤታው ቃላው ነው ነገረኝ። እሺ ምን አንተም ሶፍትዌር ሰራሽ? ምን ተነቀታ ያለ? ክሎዝ ዩ አይስ። እ? ክሎዝ ዩ አይስ። ይሄ Thank you.
ሌላ አከድሪ አው ተሳካ አስረክብየው ይወጣው ነው በቃ እውል እና ዲያም ሾን ፈልጊና ከራት በኋላ ኦባማ ድልዩ ጋር እንገናኝ ምንም አታስቡ ዛሬ ስፖንሰራችሁ ነኝ እኔ አቦ አንተ ደሞ ማማረት ትወዳለ አለቀኩ በቃው የለት ሁለት ሽልማቱ መቀበል ብቻ ነው ይቀርኝ በቃ ሽሽ እሺ በና እንዳታረፍዱ በቃ እሺ ቾ ቾ ምን ነው ማናገርሽ ቆይ ለምን አትኝም አንቺ ግን በኋላ ቢፈልግስ ጊዜው እንደሆነ አልፏል የሚገርምሽ ገና ዳታውን እንኳን ኤዲት አርቆ አልጨረሰው እኔ ራስ እኮ አላስገባው አሁን አንቺ ስለተሻለ ኦልሞስት ጨርሻለሁ ግን ድጋሚ ቼክ ማድረግ ሳይኖርብኝ አይቀርም ለምሳማሽ ስለ ፎቶ መራገብ ልትነግሪ እንደሱ አይደለም ሌላ ስላዳር መራገብ ለፈጠረ እንደሱ ያቅስሜን አትስበረው እኔ በስም ከመላለሁ ምንም ማቀው ነገር የለም ሌላም ትነግሪ ነገር ካለ አንድ ቀን እንደቀረው ሰምቻለሁ ይሄን ይባክህን ውድድሩ በማላቀው ነገር በጸጸት አትግደል እሱን አልችልም ትችላለህ አልችልም ፎከሬ ነው ፍቅር አሁን ብቻ ይሞን ፈልጋለሁ ሂጂ ፍቅር ምንም በላይ አፈቅርሻለሁ እኔም በጣም አፈቅራለሁ አንላይ ማለት በፍጥ ማን ላይ
ፍቅር ፍቅር አንቺ ፍቅር ከሁሉ ራስን ማግለልን ሰምቼ ያውን በትንሽ ምክንያት ግን ለምን እንግልትቸር ቆይ አስጨርሰኝ እዚህ ውድድር ውስጥ እንድትገባ በጣም ብዙ ለፍቻለሁ ውድድሩን ማቋረጥ እችላለሁ የራስ ጉዳይ ነው አንተን ላስጨንቅ አልፈልግም ግን አንድ ነገር ማሰብ ያለብህ ነገር ማርክ ዙከርበርግ ራሱ ፌስቡክን ሲሰራ በጣም ብዙ ፈተናዎችን አልፎ ነው የሰራው የጉግል መስራቾችን ማሰብ ትችላለህ ብዙ ሰዎች አሉ ሌሎችም እንደዚሁ ተመሳሳይ ስራም ይሰሩ አንተ በዛው ውስጥ አልፈህ ነው ይሄንን ነገር መስራት የምትችለው በላይፍ ላይ ብዙ የሚያጋጥሙ ቻሌንጆች ሊኖሩ ይችላሉ እነዛ ነገሮች ማለፍ ካልቻልክ ዛሬ የገጠመህን ችግሮች ብቻ እንደፈተና አድርገህ አስበህ የትም ማለፍ አትችልም ሰዓትን ጨምሮ ማለት ነው ሰዓት ለመመልከት ወይም ደግሞ ለሌላ አገልግሎት ወደነዛ ስክሪን በመንመለከትበት ጊዜ በማቴሪያሎቹ ስክሪን ውስጥ በሚገኙት ኤሌክትሮዶች አማካኝነት የፊት ገጽ መሰላችን ኤሌክትሮማግኔቲክ በሆነ መንገድ ይቀመጣል በመሆኑ ይህ ሶፍትዌር ማለትም እኔ አሁን የሰራው ሶፍትዌር ከኮምፒውተሩ በሚወጣው አልፋ ጨረራ ማካኝነት በሰዓቱ ወይም በስክሪን ውስጥ ከሚገኘው ክሎክ ሲግናልና ኤሌክትሮድ ጋር ሲሙሌት ያደርግልናል። ከዛ በኋላ ያገኘውን ቪዥዋል ሲግናል ወደ ኮምፒውተር ስክሪናችን ትራንስፈር ያደርግልናል። ከዛ የሰውየውን ኢሜጅ ያወጣልናል ወይም ደግሞ ማየት እንችላለን ማለት ነው። ይሄ ነው ዋናው። ምስሉን ካወጣንልን በኋላ በአለም ዙሪያ ከሚዞሩ በርካታ ሳተላይቶች ጋር ስውር ግንኙነት በመፍጠር የትኛው የሳተላይት መረብ ሳይውቅ የሰውየውን ማንነት በትክክል ማወቅ እንችላለን። በመጀመሪያ ልታናግረኝ ስለፈለክ በጣም አመሰግናለሁ። ምንም አይደለም። በነገራችን ላይ ውድድሩን ባለማወቅ በጣም አዝኛለሁ። አሁን ግን ላናግረኝ መጣሁ ስለ ፍቅር ጉዳይ። ስለሷ ምንም የሚናወራ አላ እንዴ? ይሄ ነው ሳትሳሳት ይላል። ታይባ እኔ ስካውን ድረስ ሊገባኛል ቸልስቲ ለምን እሷ እንደማፈቅራት ብቻ ነው።
አመንከም አላመንከም ፍቅር ስለተወራ ወይ ፖስት ስለተደረገው ምንም ታቆ ጉዳይ ይላል እኔ በዚህ ሰዓት እንደ አይነት ቀልድ አያምረኝ እኔ በዚህ አይነት ጉዳይ ቀልጅ አላቅም አንድ ነገር ልንገር ፍቅር ራሷን ከመትወደው በላይ ተወዳለሽ ምንም ግነት የለም እና ፎቶ ከሰማይ ወረደ ወይስ ከምድር ፈለቀ ቆይ ፍቅር ሁሌ የምታወራው ስላንተ ጉብዝና እና የታለ አንተ ጉብዝና እንደውም አንተ ነግራት ለኛ ከደገመችልን ነገር መካከል አንድ ፕሮግራመር ፕሮግራመር መሆን የሚችለው መጠርጠር ሲችል ነው እና አንተ እንዲመሳሳላት ፍቅረኛ እንዴ ሆነ ሲባል ምንም መጠርጠር የለም እንዴና ምንም ይሄ ስላልሆነ አሁን ብቻ ይሞን ፈልጋለሁ ኦኬ ኦኬ አንም ጓደኛ ይታማልሽ መሄድ አለብኝ ይቀር አየ ትወዳታለህ ለማንኛውም እሱ አይደለችም ሌላው ከመሄዴ በፊት መንገር የምፈልገው ነገር ቢኖር ፍቅር እንደዚህ አይነት ርካሽ ነገር እንደማታደርግ ብቻ ነው እንዴ ፎቶን አስተውለው ታውቃለህ መልካም ቀጣዩ ተወዳዳሪያችን ተማሪ ሄኖስ ሳይ ነው ተማሪ ሄኖስ ሳይ ነው ኦኬ እንግዲህ ክቡራትና ክቡራን እንግዶቻችን ከአሌቴክ ሶፍትዌር አምራሽ ካምፓኒ የመጣችሁና እንዲሁም ውድ የሆናችሁ የውድድሩ ዳኞች አሁን ባያችሁት መልኩ ተማሪዎቻችን ስራዎቻቸውን አቅርበዋል። እንግዲህ እንደሚታወቀው ዩኒቨርሲቲያችን በመማር ማስተማር ረገድ በጥናትና ምርምርና እንዲሁም በማህበረሰብ አቀፍ አገልግሎት በርካታ ስራዎችን ይሰራል። ከነዚህ መካከል እንግዲህ ተማሪዎቻችን በአገር አቀፍ ደረጃ ተወዳዳሪ እንዲሆኑ ትልቅ ስራዎችን እየሰራ ይገኛልና በመሆኑም አሁን ያያችሁት ስራዎቻችን እንግዲህ ተማሪዎች ያቀረቧቸው ስራዎች አብዛኛዎቻችን በዚህ ፊልድ ያለን ለስራችን ወይም ደግሞ የምታዩት ተማሪ እንግዲህ ኢትዮጵያ ከምትፈልጋቸው ወጣቶች መካከለ አንዱና ዋነኛው ተማሪ ነው ቢሆንም ግን በዚሁ ድድር ራሱን አግሏል የሚል ነገር ሰሰማ በጣም አዝኘ ነበር ነገር ግን ባለቀ ሰዓት በመገኘቱ በጣም ደስ ብሎኛል እስኪ ወደ እርሱ ልብራችሁ ዋናው ጉዳይ ስለባ ሂማን ኢንተለጀንስ ስራ አሰራር ሎጂክ በማብራራ ደሳል በመጀመሪያ ደረጃ መጠኑ በጣም አነስተኛና ለዚህ ፐርፐዝ ተብሎ የተሰራች ሴንሰር ትኖራለች አምሮአችን የሆነ ነገር ማስተዋል በሚፈልግበት ጊዜ ሴንሰር ኒውሮንና ሞተር ኒውሮን ትሪገር ያደርጋሉ ምክንያቱም መረጃውን ማግኘት የማንችል ከሆነ እርስ በርሳችን የሚጋጭ ነገርና መረጃዎች ድሮፕ የሚሆን ነገር ይኖራል በዚህን ሰዓት በማንኛውም አይነት ቀላል ኦፕራሲዮን ለዚህ ካፕሬተራቹዋን ሴንሰር አምሮአችን ውስጥ ከስሜት ዋሳቶቻችን ጋር ሊንክ በማድረግ ድሮፕ የሆነችዋን ዳታ አክሴፕት አደርጋለች ከዛ በኋላ ከሴንሰሯ ጋር ወደ ተገናኘው ኮምፒውተር አሁን በምታዩት መልኩ ሊንክ በማድረግ ከኮምፒውተራችን ላይ ለማንኛውም የዌብ ሰርቨሮች ሊሆን ይችላል ሌሎች መረጃ ማሰባሰቢያ ዘዴዎችን በመጠቀም ዳታውን ከኮምፒውተር ተወስድና ምላሹ በሴንሰር ኒውሮን አማካኝነት አሶሽን ኒውሮን እንደ ፍሬምወርክ ተጠቅሞ ወደ አምሮ ይመለሳል አምሮም አስፈላጊ ውሳኔ ይሰጥበታል ማለት ነው እዚህ ጋር አንድ ሰው ይሄን ቴክኖሎጂ መጠቀም ከጀመረ የIQ መጠን 80% በላይ የሚጨምር ነው ኮምፒውተሩ ያለው የራም መጠን ያፕሮክሲ ማለት ነው Ah!
እኔ እንደው ይሻለኝ። ናታ ኪቦቹ እኮ ትገርሙኛላችሁ። በሽተኛ እና ጤነኛ አትለኝ ማለት አይዞክ ተረጋጋ። ናታ ኪቦቹ ድሮም ጤነኛ እና በሽተኛ አትለኝ ማለት አትለኝም። አት ቆይ ታጠኛለህ? የታቅሻለሁ። ያው ሴቶ ይስተባሉ አንድ አንድ አትርም ነው መስፈራት አንድ መኪና ከመኪና ሰው ጋር ሰው ታማርተ የለም ዶክተር ያማህል እንዴ? የታጠኝ ነው ስለኔ እንደዚህ የምትናገረው? የታቅሻለሁ የታቅሻለሁ። እንዴ ፍቅር ለምንድን ነው እንደዚህ ፔሸንት ላይ የምትጮህ? ቆይ በዚህ ሰዓት ዶክተር ብትመጣ ምን ሊከሰት እንደምችል አስበሽዋል? ደግሞ የበሽታው ባህሪ ነው ታውቂያለሽ እንዴ የሚያደርግ አይዞክ እሺ ትንሽ ስላመማት ነው። ታዲያ ነው ምን አልኩ? ወገር ሚስተር ለክ እንደሱ እንደሱ ከሞተው ጓደኛዬ ነው አልገለኝ። ዲፍክ ዩማ ተዛና ተዛና ስራ ባልደረባይ ነው ዳንኤል እንደሚባል ይባላል። ሁለታችንም የመጣነው ካርቴክ ሶፍትዌር አምራች ኩባንያ ነው። ኦኬ እንኳን ውድ ወደ ሆነ ዩኒቨርሲቲያችን በሰላም መጣችሁ። ማስተዋቂያችን አይተዋል? አይ አላየሁት። ኦኬ ያስጠራው የባለፈውን ውድድራችን ውጤት ለማሳወቅ ነው። እንደምታውቀው ባለፈው 25 ያክል ሶፍትዌሮችን አወዳድረን ካን እስከ 3 የወጡትን ለካምፓኒው አሳውቀን ነበር። ካምፓኒውም እነዚህን ስራዎች መርምሮ አንደኛ የወጣውን አሳውቀናልና በነገራችን ላይ ስራዎች በጣም በሳል መሆናቸውን ሲገልጹልን ዩኒቨርሲቲያችን የደረሰበት የመማር ማስተማር ደረጃ በጣም የላቀ መሆኑን ገልጸውልናልና በመሰረቱ ያው ያንተ ስራ በጣም ጥሩ ስራ እንደነበረና ሂዩማን ኢንተለጀንስ የተሰኘው ስራ አንደኛ ወጥቶ የስኮላርሺፕ ተጠቃሚ ሆናል። እንኳን ደስ አለ። አዎ እንግዲህ ይሄ ብቻ አይደለም ስኮላርሺፑ ብቻ ሳይሆን ዛሬ ጧት ደግሞ ፋክስ ባደረጉልኝ መሰረት የ200 ሺህ ብር ተጨማሪ ሽልማት አለና እሱን ደግሞ ከባንክ ሄደ ማውጣት ይችላል። ቼኩን በኋላ ተወስዳለ። መልካም እድል ይቅጠምህ። በርታ ጎበዝ። እኔ አባቴ በሰዎች እጅ ነው የተከተለ ና ታጣጣልች እንዴ? አረብስቱ ማጣጣች እንዴ ልታጣ? ያ እዚህ ከመጣታው በፊት መጠነኛ አልኮል ጠጣ ነበር። ያ ደግሞ ከመዳኒት ጋር ሪአክሽን ፈጥሯል። ለማንኛውም ከእናንተ መፈልገው ነገር እንድትከታተሏትና ፎሎ እንድታረጓት ነው መፈልገው። ኦኬ? ነው ብዙ የሚያሰጋ ነገር የለም። ያ ማለት ግን ለሞት አይደረጋትም ማለት ነው እንጂ ቀላል ነው ማለት አይደለም። ለማንኛውም እናንተ በደንብ ተከታተሏት ፎሎ ከና አሳውቁኝ። ምን ትንሽ ቁጥ ቆቆሽ እሺ ተረጋጊ ተረጋጊ አሶጥዋለሁ በቃ አሶጥዋለሁ እሺ በቃ ተረጋጊ። ይሄ ሁሉ የነው በእኔ ምክንያት ነው? አይደለም መሳይ አይደለም። ይሄ ሁሉ መሳይ
አንዳንዴ ለመልካም ያልናቸው ነገሮች መጥፎ ነገርን ይመጣሉ። አይ ፕሮሚስ መሳይ ኮዲንጉን እንጨርሰዋለን። ወንጀለኞችም ለፍርድ ይቀርባሉ። ኦኬ ቴንክ ዩ። ለማንኛውም እግዚአብሔር ይማርሽ ወይ ችግር ምላ ምንድን ነው ሽፍቅር? ምንድን ነው ሽቆይ? እንኳን ደስ አለሽ። እንኳን አብሮ ደስ አለኝ የኔ ፍቅር። የኔ ፍቅር? አዎ ምን ነው? መጀመሪያ ነው እንደዚህ ያለሽ? ፍቅር ትንሽ ረፍት ያስፈልግሻል። ምንድን ነው ተመስልሽ? ዝም ብለሽ እኮ ባፈ እም ዝም ብዬ ነው ልትሄድ እንደሆነ ሳስብ እየጨነቀኝ። ፍቅር የምሬን እኮ ነው። ይሄን እኔ አይደለም 9 ወር 1 ሰከንድ እንኳን እንትለኝ አልፈልግም። አውቃለሁ ግን ማን ወዶ ይለያያል ብለሽ ነው? ደግሞም እኮ 2 ወር ላለን ጉዳዩን ማውራት አስፈልጊ ነገር ልካ ቢሳስቦ ጨንቆይ ነው በቃርስሽ እና ደግሞ ቅፋል ገና ነው ማለት ነው። አባቢ ሄሎ አባቢ ማንም ቢሆን ለሱ ባልተፈቀደ ንባሪ ቤት መጨረሻው ድካም ነው። የራሱ መንገድ ፍለጋ አስካል ተመለሰ ድረስ ልክ በዘይሌት አለት ላይ መስዋዕት እንደመሰዋት ማለት ነው። አሁን አባቲ ስተት ብሎ የሚያስበውን አረሚያለው። ጤነኛው እንድምና ጤነኛት ማሉ የራሴ ንባሪ ነው። እኔ በዘይሌት ድንጋ ላይ አልሰዋሁማ። አሁን ቀጣይ ጊዜ ወደ አሜሪካ ነው።